ከዚህ ቀደም ባለው ቪዲዮ ቢትኮይን እንዴት ማግኘት እንደምንችል አሳይቻችሁ ነበር። ቢትኮይን በማግኘት እንዴት ኢትዮጵያ ውስጥ ሆነን በኦንላይን ስራ መስራት የምንችልበትን መንገድ አሳይቻችሁ ነበር። ዋሌትም ደግሞ ዛሬ ያን ቢትኮይናችንን ስቶር የምናደርግበት መንገዶች ይዤላችሁ መጥቻለሁ ማለት ነው። ቢትኮይን አገኘን። ቢትኮይንን ካገኘን በኋላ የት ነው ስቶር የምናደርገው? ቢትኮይን ሰበሰብን፣ ግን የት ነው ስቶር የምናደርገው የሚለው ነው ዛሬ ቃል እንደገባሁት ይዤላችሁ የመጣሁት ማለት ነው። ከዚህ በፊት ግን ቀደም ብላችሁ ያንን ከዚህ በፊት የለቀቁትን ቪዲዮ እንድታዩት ጋብዛችኋለሁ ማለት ነው። ይሄኛው ቪዲዮ ማለት ነው። እነዚህን ሁለት ቪዲዮዎች ይሄኛው ቪዲዮና ይሄኛው ቪዲዮ ስለ ቢትኮይን እንዴት ነፃ ቢትኮይን ማግኘት እንደምንችል ያሳየውበት ቪዲዮ ነው ማለት ነው። ለዛ እነዛን ቢትኮይን ካገኘን በኋላ የት ነው ስቶር የምናደርገው? እንዴት ነው ሴል የምናደርገው? እንዴት ነው ሪሲቭ የምናደርገው? እንዴት ነው ቢትኮይን የምንቀበለው ራሱ የሚለውን መንገዶች ነው ዛሬ ይዤላችሁ የመጣሁት ማለት ነው። አብራችሁን ቆዩ። ሰላም አላዛሩ ቢሸት ባላለው እዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን ብር መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች እንዴት ቲክታካችን ማሳደግ እንችላለን፣ እንዴት ኢንስታግራማችን ማሳደግ እንችላለን፣ እንዴት ፌስቡካችን ማሳደግ እንችላለን፣ ለፐርሰናልም ይሁን ለቢዝነስም ማሳደግ የምንችልበት መንገዶች እና ደግሞ የተለያዩ የስኬት ታሪኮች የምናወራበት ቻናል ነው ማለት ነው። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ካጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። እሺ በመጀመሪያ ከመግባቴ በፊት ወደዚህ ቪዲዮ ዋሌት ምንድነው የሚለውን ነገር ትንሽ እናወራበታለን። ዋሌት ማለት ቢትኮይናችንን ወይም ደግሞ የተለያዩ ክሪፕቶ ከረንሲዎች ቢትኮይን ብቻ ሳይሆን ክሪፕቶ ከረንሲዎች አሉ ዲጂታል ወርልድ ማለት ነው። እንዴት ኢቴሪየማችንን እንዴት ቢትኮይናችንን እንዴት ሊትኮይን ይባላል ኤልቢሲ ይባላል ብዙ አይነት ክሪፕቶ ከረንሲዎች አሉ። እነዛ ክሪፕቶ ከረንሲያችሁን ስራ ሰርተን እንዳሳየዋችሁ ቢትኮይን የምናገኝበትን እዚህኛው ቪዲዮ ላይ አሳይቻችኋለሁ። ካላያችሁት ቀደም ብላችሁ ይሄን ቪዲዮ ከማየታችሁ በፊት እንዴት ቢትኮይን ማግኘት እንደምትችሉ በዚህ ማየት ትችላላችሁ ማለት ነው። ከዛ ቢትኮይን ካገኛችሁ በኋላ ደግሞ እዚህ ቪዲዮ ላይ መጣችሁ እንዴት አድርገን ያን ያገኘነውን ቢትኮይን ስቶር ማድረግ እንችላለን የሚለውን እዚህ ቪዲዮ ላይ ታዩታላችሁ ማለት ነው። ለዛ እነዛን ያገኘናቸውን ክሪፕቶ ከረንሲዎች ስቶር ማድረጊያ ማለት ነው ዋሌት ማለት። ለዛ እንዴት የምንሸጥበት የምንቀበልበትም ቦታ ነው ዋሌት ማለት እና ዛሬ 3 ቤስት ዋሌት ይዤላችሁ መጥቻለሁ ማለት ነው። እኔ የምጠቀምበት ቤስት ቦነስ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ማየታችሁን እንዳረሱ። ለምን ያቺ ቦነስ ያልኳችሁ ሜተድ በጣም ዘ ሴፈስት ክሪፕቶ ከረንሲ ስቶር ማድረጊያ ስለሆነች ማለት ነው። በአሁኑ ጊዜ ክሪፕቶ ከረንሲ ስቶር ማድረጊያ ብዙ አሉ፣ ግን በአብዛኞቹ ሃክ ይደረጋሉ። በጣም ጂኒየስ የሆኑ ሃከሮች አሉ። እንደውም በቅርብ እንደሰማሁት አንድ ካምፓኒ $75 ሚሊዮን ነው ሉዝ ያደረጉት ሃክ ተደርገው ማለት ነው። እና እኛም ደግሞ እዛ ላይ ስቶር አድርገን ደግሞ ሃክ ልንደረግ እንችላለን ማለት ነው። ለዛ ዛሬ 3 ቤስት ምንም ከሃክ ሴኩሪቲያቸው በጣም ስትሮንግ የሆነ ዌብሳይቶች ነው ዛሬ ይዤላችሁ የመጣሁት ማለት ነው። ምንም እነዚህ ቦታዎች ላይ ስቶር አድርገን ምንም ሊያጨናንቀን አይችልም ማለት ነው። የመጀመሪያው ኮይንቤዝ ይባላል። coinbase.com ብላችሁ ገብታችሁ መመዝገብ ትችላላችሁ ማለት ነው። ይሄ በጣም ብዙ ሰው የሚጠቀምበት ዋሌት ነው ማለት ነው። እና እዚህ ዋሌት ላይ የሚገርማችሁ ነገር መግዛት እንችላለን፣ መሸጥ እንችላለን፣ እንደፈለግን ማድረግ እንችላለን ማለት ነው። መቀበል እንችላለን። በባንክ አካውንታችን ቀጥታ የሰራነው ቢትኮይናችንን በባንክ አካውንታችን ቀጥታ የሚልክልን ዌብሳይት ነው ማለት ነው። እና እዚህ ላይ ስቶር በማድረግ ክሪፕቶ ከረንሲያችሁን ሴፍ ማድረግ ትችላላችሁ ማለት ነው። እንደፈለጋችሁ ደግሞ መሸጥም መግዛትም ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት አንድ ቢትኮይን በአሁኑ ጊዜ 417882.78 ብር ነው። የሚገርማችሁ ነገር ጋይስ አስቡት፣
በጣም ፓወርፉል ነው ቢትኮይን ዲጂታል ከረንሲ የሌለ በጣም ፓወርፉል ነው ወደፊት ብር ቀርቶ በሱ ነው መገበያየት የሚጀምረው ተብሎ ነው የሚታሰበው ማለት ነው እና የሚገርማችሁ ነገር ይሄ ነገር ቀን በቀን እየጨመረ ይሄዳል እኔ የማረጋው እንደነገርኳችሁ ከዚህ በፊት ኦንላይን ስራ በመስራት ቢትኮይን ሰበስብና ቢትኮይንን ስቶር አደርጋለሁ እንደዚህ የማሳያችሁ ዋሌቶች ላይ ማለት ነው እነዛ ዋሌቶች ላይ ስቶር ካረኩኝ በኋላ ቫሪ የሚያደርግበት ታይም ይመጣል በጣም አሁን እንደምታዩት ይሄ ግራፍ ማለት ነው እንደዚህ እየጨመረ እየቀነሰ ነው የሚሄደው በጣም በሚጨምርበት ታይም እንሸጠዋለን ማለት ነው በቃ ይሄ ነው የክሪፕቶ ከረንሲ ጌም ምንም ነገር አይደለም ለዛ በሚጨምርበት ታይም መሸጥ በሚቀነስበት ታይም ደግሞ መግዛት ማለት ነው በቃ ጌሙ ማለት ነው እና እንዴት አድርገን ነው መቀበል የምንችለው የሚለውን ላሳያችሁ coinbase.com የሚለው ገብታችሁ ተመዘገባላችሁ ማለት ነው ልክ ከተመዘገባችሁ በኋላ ዳሽቦርዳችሁ እንደዚህ ነው የሚሆነው ይመጣል ማለት ነው የሚገርማችሁ ነገር እዚህ coinbase ላይ ራሱ ልክ እንደገባችሁ ማለት ነው እዚህ ጋር ራሱ earn ማድረግ እንችላለን እንደምታዩት earn free crypto with coinbase earn ይላል ለዛ earn crypto የሚለውን እናውቀዋለን ማለት ነው እና እነዚህ የምታዩአችሁ ጋይስ የተለያዩ ክሪፕቶ ከረንሲ ናቸው እነዚህ አሁን ካይበር የሚለው ኮምፓውንድ ኦርካይድ ቴዞስ ምናምን የሚሉት ማለት ነው እና እነዚህ እንዴት ይከፍሉናል የሚሉን ብታዩት ቪዲዮ ስናይላችሁ አሁን ለምሳሌ እዚ ካይበር is a protocol that aims to make exchange ethereum tokens easy and frictionless ይላል learn how it works and you will earn up to $6 in KNC ይላል ማለት ነው ለዛ ስለዚህ ብቻ ስለተማረን ብቻ $6 ይከፍለናል ማለት ነው ጋይስ ይሄ ቀላል አይደለም ሊጂት የሆነ መንገድ ነው ማሳያችሁ ሰርች ማድረግ ትችላላችሁ coinbase.com ብላችሁ ማለት ነው በጣም ሊጂት ብዙ ሰው የሚጠቀምበት መንገድ ነው ማለት ነው ለዛ እኔ ኦሬዲ አርን ስላረኩት ነው ይሄንን እና እነዚህን ሰብስበን ብቻ ወደ $20-30 ብቻ ማግኘት እንችላለን ማለት ነው እኔ እንደውም ስጀምር በዚህ ነው የጀመርኩት $20-30 አገኘው ከዛ በኋላ ነው ኢንቨስት ያደረኩት ማለት ነው ያን ያገኘሁትን ወደ ቢትኮይን ይለወጡት ከዛ በኋላ ቢትኮይን ለውጪ ልክ ከፍ ሲል ነው የሸጥኩት ማለት ነው ለዛ ከዛ በኋላ ደግሞ ዝቅ ሲል ደግሞ ሌላ ክሪፕቶ ከረንሲ ገዝቼ ድጋሚ ከፍ ሲል ደግሞ ማገላበጥ ማለት ነው እንትኑ ለዛ አሁን እዚህ ጋር ስለነዚህ የተማረን ብቻ earn ማድረግ እንችላለን ማለት ነው ሌላ ደግሞ ማሳየት የፈለኩት ነገር እንዴት አድርገን ነው አሁን ለምሳሌ ከዛ በፊት ያሳየዋችሁ ቪዲዮ አለ ከዚህ በፊት ያሳየዋችሁ እንዴት አድርገን ክሪፕቶ ከረንሲ earn ማድረግ እንደምንችል ማለት አሁን እዛ ላይ ክሪፕቶ ከረንሲያችን earn አደረገን ከዛ በኋላ እንዴት ነው የምናደርገው እንዴት ነው ወደዚህ ምንልከው የሚለው ነው ወደዚህ ፕላትፎርም አሁን ከዛ ካሳየዋችሁ የሆነ ኮይንቲፕሌይ የሚባል ዌብሳይት አሳይቻችኋለሁ ከዚህ በፊት ቪዲዮን ካላያችሁት ደግሞ መለስ ብላችሁ እንድታዩ ተጋብዛችኋለሁ እዛ ዌብሳይት ላይ አሁን ኮይንቲፕሌይ የሚባል ዌብሳይት ላይ earn አደረገን ከዛ በኋላ እንዴት ነው የምንልከው የሚለው ነው ከዛ ከኮይንቲፕሌይ ሴንድ እንለዋለን ሴንድ ካልነው በኋላ እዚህ ጋር መተን ሪሲቭ ነው የምንለው ማለት ነው ጋይስ ቆይ ላሳያችሁ አሁን እዚህ ጋር ሪሲቭ እንለው እቺ አድሬሴ ናት የኔ በዚህ አድሬስ ይላክልኝ ቀጥታ ወደዚህ ዌብሳይት ወደዚህ አድሬስ የኮይንቤዝ አድሬስ ነው ወደዚህ ይገባልኛል ማለት ነው ለዛችኛው ኮፒ እንላትና ኤኒዌር ክሪፕቶ ከረንሲ ኦንላይን የሰራንበት ቦታ እንሄድና እቺን ነው ፔስት የምናደርገው ማለት እዛ ሴንድ እንልና እዚህ ጋር ደግሞ ሪሲቭ ማለት ምንም ይከብድ ነገር ቀላል ነገር ነው ለዛ እዛ ሴንድ ብለን እቺኛን ኮፒ እናደርግና እዛ ብር የሰራንበት ክሪፕቶ ከረንሲ ያገኘንበት ቦታ እንሄድና ይሄንን አድሬስ ፔስት እናደርገዋለን ማለት ነው ከዛ ፔስት ካደረግነው በኋላ እዛ ጋር ሴንድ ማለት ብቻ ነው አለቀ ከዛ ወደዚህ ይገባልናል ማለት ነው ምንም ይከብድ ነገር የለም በቃ ቀላል ነገር ነው ለዛ የመጀመሪያው ዌብሳይት ይሄንን ይመስላል ማለት ነው coinbase ይባላል coinbase.com ይባላል ገብታችሁ ቼክ አውት ማድረግ ትችላላችሁ በጣም አሪፍ ሪኮመንድ ማድረገው ዌብሳይት ነው ዋሌት ስቶር የምታደርጉበት ዋሌት ነው መላክ ትችላላችሁ መግዛት ትችላላችሁ መቀበልም ትችላላችሁ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው እዚሁ ትሬድ የምታደርጉበት ዌብሳይት ነው ማለት ነው እሺ ሁለተኛው ዌብሳይት ደግሞ coinex.com ይባላል ይሄኛውም በጣም ሪኮመንድ ማድረጋችሁ በጣም ሊጂት የሆነ ትሬድ የማድረጊያ ቢትኮይን ወይም ክሪፕቶ ከረንሲዎች ትሬድ የምናደርግበት ቦታ ነው ማለት ነው አሁን እዚህ ጋር እንደምታዩት ይሄ ግራፍ ነው ጋይስ አሁን ይሄ ግራፍ እንደምታዩት ይጨምራል ይቀንሳል ይሄው እንደምታዩት እዚህ ጋር አሁን
ቀነሰ በጣም ቀነሰ ከዛ ከፍ ያለ ሄደ ቀነሰ ከፍ አለ ቀነሰ ከፍ አለ በጣም እየቀነሰ በቃ ይሄዳል እንደዚህ ነው ገብቷችኋል ግራፉ ይሄዳል ይቀነሰ አሁን በዚህ ታይም አሁን በጣም ቀንሷል እዚህ ጋር እንደምታዩት አሁን አንድ ቢትኮይን እንደምታዩት እቺኛው እዚህ ጋር እንደምታዩት 11706.63 ነው እንትኑ የሚሸጠው ማለት $11000 ማለት ነው $11000 $706.06 ነው የሚሸጠው ማለት ነው ለዛ ይሄ ቻርት አሁን እንደምታዩት በጣም እየቀነሰ አይደለም የሚሄደው እየጨመረ የሚሄድበት ታይም አለና ጌም ነው አሁን እዚህ ጋር እንደምታዩት 11795 ገብቶ ነው የወረደው ከዛ እዚህ ጋር አሁን 11709 ገብቷል ማለት ነው አሁን እዚህ ጋር 11790 ሲሆን እንደዚህ ከፍ በሚልበት ቻርቱ ማለት ነው ብልጥ የሆነ ሰው ይሸጣል ማለት ነው ይሄን ቢትኮይን ከዛ በኋላ ሸጠን ደግሞ በርካሽ በጣም እንደዚህ አሁን በሚወርድበት ታይም አለ አሁን እዚህ ጋር አልወረደም እዚህ ጋር ብታዩት $11583 ነው እዚህ ጋር እንደዚህ በሚወርድበት ታይም ደግሞ እንገዛለን ማለት ነው እንደዚህ ያደረገን ነው እንትን ምንለው ማለት ነው ከፍ ሲል እንሸጣለን ዝቅ ሲል እንገዛለን ማለት ነው ምንም የሚከብድ ነገር የለም እና ይሄኛውንም ገብታችሁ ቼክ አውት እንድታደርጉት ጋብዛችኋለሁ ማለት ኮይንx.com ይባላል ኮይnex.com ይባላል አሁን እዚህ ጋር እንደምታዩት የፈለጋችሁትን ነገር ማድረግ ትችላላችሁ ዲፖዚት ማድረግ ትችላላችሁ እዚህ ጋር እንደምታዩት ባይ ሴል ይላል አሁን እዚህ ጋር እንደምታዩት ቀላል ነገር ነው ምንም የሚከብድ ነገር የለም ሲኖረን አሁን ቢትኮይን ሲኖረን ወይም ደግሞ የተለያዩ አይነት ክሪፕቶ ከረንሲዎች ሲኖረን ገዝተን ያተረፈን መሸጥ ብቻ ነው ምንም የሚከብድ ነገር የለም ማለት ነው ለዛ እነዚህ ዘ ሴፈስት የሚባሉ ቢትኮይናችንን እሺ ወደ ሶስተኛው ደግሞ ስንገባ ቦነስ ያልኳችሁ መንገድ ይሄ ነው ጋይስ ኤክሶደስ ይባላል EXODUS ይባላል ደግሞ አለው EXODUS ይባላል ይሄ ጋይስ በጣም ቤስት እና ዘ ሴፈስት ክሪፕቶ ከረንሲያችንን የምናስቀምጥበት ቦታ ይሄ ነው በአሁኑ በ2020 ወይም ደግሞ በእኛ በ2012 ዘ ሴፈስት ክሪፕቶ ከረንሲ ማስቀመጫ ብዬ ማስበው ለኔ ይሄ ነው ለዛ ይሄኛውን ዋሌት እንድትጠቀሙት ሪኮማንድ አደርጋችኋለሁ ማለት ነው ይሄ አሁን እንደምታዩት ጋይስ ይሄ ዴስክቶፕ ቨርዥኑ ነው ማለት ነው እንደምታዩት አሁን እዚህ ጋር ኤክስዶስ ይላል EXODUS ይሄን እንደምታዩት እንደዚህ ነው አጻጻፉ ማለት ነው ገብታችሁ ጉግል ላይ ማለት ነው ኤክስዶስ ብላችሁ እንደዚህ ሰርች ታረጉና ዳውንሎድ ሚላለ ዳውንሎድ ታረጉታላችሁ ማለት ነው ዳውንሎድ ካረግነው በኋላ የተለያዩ ኢንፎርሜሽኖች ይጠይቁናል ስለኛ ስለራሳችን ማለት ነው እሱን ኢንፎርሜሽን ሞልተን ከዛ በኋላ እንደዚህ አይነት እንትን ያመጣልናል ማለት ነው እዚህ ጋር ገብታችሁ ከዛ እንደፈለጋችሁ ሴል ትሬድ ማድረግ ትችላላችሁና ዘ ሴፈስት ሰኪዩር ክሪፕቶ ከረንሲያችሁን ሰኪዩር የምታደርጉበት ቦታ ይሄ ነው እና እነዚህን ያሳየኋችሁ ሶስት ክሪፕቶ ከረንሲያችንን ስቶር የምናደርግበት ቦታ በመጠቀም ክሪፕቶ ከረንሲያችንን ሰኪዩር ወይም ሴፍ ማድረግ እንችላለን ማለት ነው ለዛ ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል በፊት እንዳሳየኋችሁ ክሪፕቶ ከረንሲያችሁን ካገኛችሁ በኋላ ቢትኮይናችሁን ወይም የተለያዩ ቦታ ሰርታችሁ ክሪፕቶ ከረንሲያችሁን ካገኛችሁ በኋላ እነዚህ ቦታዎች መታችሁ ስቶር እንድታደርጉ ሪኮማንድ አደርጋችኋለሁ ማለት ነው እነዚህ ዘ ሴፈስት እና ሰኪዩር የምላቸውን ቦታዎች ነው ያሳየኋችሁ ማለት ነው ለዛሬ ይሄንን ይመስላል ይዤላችሁ የመጣሁት ቪዲዮ አዲስም ከሆናችሁ ሰብስክራይብ በማድረግ አጠገም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው